سلام تنست لين ود تكبراتشو تدايس أستي بسابوت بملو إندم قياتشو إندم نالاتشوم إني بكلبة آم دينا نجفت أري مسكن سارم إند تجمع دو بعد دس فيديو متنال سلكاتين هاكي مدر رجبت سدست من قدوتشين نهلن يه فيديو كتمت تشو كومنت لايك سبسكرايب شير ما درك إند أدرسو ውድ ቤተሰቦቼ ስልካችን ሃክ ከሚደረግበት አንደኛው መንገድ ስፓይ አፕስ በሚባለው ነው። ይህ አፕ ከስሙ እንደምንረዳው ሰላይ እንደማለት ነው። ሳይበር ክሪሚናልስ ወይም ሃከሮች የሚባሉት ስልክን ሃክ ለማድረግ ሲፈልጉ ዲዛይን የሚያደርጉት ሃይድ የሆነ አፕ የአንድ ሰው ሎኬሽን እና ፐርሰናል ኢንፎ ለመውሰድ ሲፈልጉ ነው። በተጨማሪ ደግሞ ስልክ ሜሴጆችን፣ ኢሜሎችን፣ ኢንተርኔት ሂስቶሪዎችን፣ ፎቶዎችን እና ደግሞ ስልክ በሚደወልበት ጊዜ እና GPS ሎኬሽኖችን ለማየት ነው ማለት ነው። ይህ አፕ ደግሞ በፍላይ ስቶር ላይ የተፈቀደ ሆኖ ሳለ ለiOS እና ለሌሎች ደግሞ የተፈቀደው በሌላ መንገድ ማለ ማለት ነው። ይህ አፕ ስልካችን ላይ እንደገባ እንዴት ማወቅ እንችላለን? በሚንልበት ጊዜ ብዙ ኢንዲኬተሮች ባይኖርም እንኳን ስልካችን በዳታ መጠቀም ከሆነ ፈጥኖ ብር በሚዘጋበት ጊዜ ወይም ብዙ ብር በሚቆጥርበት ጊዜ ወይም እና ደግሞ ባትሪ ላይፍ በጣም ከመጀመሪያው በሚቀንስበት ጊዜ ማወቅ እንችላለን ማለት ነው። ሁለተኛው ነገር ፊሽንግ ሜሴጅ በሚባለው ነው። ሳይበር ክሪሚናልስ በሚባሉት ስልካችን ሃክ ለማድረግ ሲፈልጉ ኢሜሎችን፣ ቴክስት ሜሴጆችን እና በተለያዩ ሶሻል ሚዲያዎች ላይ ሊንኩን በመልቀቅ ሰው ያንን ሊንክ ነክቶ ወደ ሳይት ወደ ፌክ ወደ ፊሽንግ ዌብሳይት እንዲገባ ሲፈልጉ ነው ማለት ነው። ሶስተኛው ነገር በብሉቱዝ ሃኪንግ ነው። ሃከሮች የራሳቸውን ብሉቱዝ ኮኔክሽን በመጠቀም ስልካችን አክሰስ ማድረግ ይችላሉ ማለት ነው። ይህ መስራት የሚችለው ብሉቱዝያችን ኦን ሆኖ ሳለና 10 ሜትር ወይም 32.8 ፊት እርቀት ላይ ሆኖ ሳለ ነው ማለት ነው። እና ደግሞ ቢ ካርድ የሚባለው በስልካችን ላይ ሰንድ በማድረግ ለምሳሌ ብንወስድ አይፋዲስ እና የተለያዩ ዩኒቨርሳል ለሞችን በመስጠት ሃክ ማድረግ ይችላሉ ማለት ነው። አራተኛው ነገር በሲም ስዋፒንግ ነው። ሲም የሚባለው በስልካችን ላይ ትልቁና ወሳኙ ሚና የሚጫወት ነው። አብዛኛው ጊዜ ሲማችን ወይ የተለያዩ ሶሻል ሚዲያ ለመክሰስ እንፈልግ ሲምን እንጠቀማለን። ለምሳሌ ብንወስድ ዋትስአፕ፣ ኢንስታግራም፣ ሌሎችም እንደዚህ ያሉ ሶሻል ሚዲያዎችን ለመክሰስ እንፈልግ ሲምን እንጠቀማለን። ነገር ግን ሃከሮች ወይም ሳይበር ክሪሚናልስ የሚባሉት ሲማችን ወይ ፊንን ወይም የሎጊን ፓስወርድን በመውሰድ authentication የሚባለው ወይ two-step authentication ወይም ደግሞ two-step verification የሚባለው በባለፈው ቪዲዮ ላይ እንደሰራሁት በዛ ቪዲዮ እንዳያችሁት ከሆነ ወይ ወደ ላይ ላችሁ ማየት ትችላላችሁ። በዛን ጊዜ የሚመጡ ሜሴጆች በዚህኛው ወይኛው በአዲሱ ሲም ላይ እንደመጣ አይደርካል ማለት ነው። ስለዚህ እንደዚህ ከሆነ እኛ ሃክ እንደደረጋል በሲም ሃክ እንደደረጋል ማለት ነው። ያም ደግሞ እንዴት ማወቅ እንችላለን ከተባለ መጀመሪያ እንደሚያመሰሩት ነገሮች ሳይሰራ ሲቀር ነው። ለምሳሌ በነወዝ ናትወርክ ወይም በሚጠፋበት ጊዜ ይህን ደግሞ ብዙ ሰዎች ጋር ብዙ ሰዓት ወይ ረዥም ሰዓት መናገስ አንችል ስንቀር ነው። ሌላው ደግሞ ምንድን ነው ሌላ ሰው ሜሴጅ በሚጽፍበት ጊዜ ወይም የስራ ባልደረባ ሊሆን ይችላል የተለያዩ ሰዎች ሊሆኑ ይችላሉ ሜሴጅ በሚጽፉበት ጊዜ ሜሴጅ ከገባ በኋላ እንደዚህ የሚል ሜሴጅ በስልካችን ላይ ከመጣ ሪኩዌስት ቱ ትራንስፈር ዩር ፎን ነምበር ቱ ኒውስ ሲም ካርድስ ሃዝ ቢን አክሰፕት በሚባልበት ጊዜ ስልካችን አታኮ ነው እንዳለ ማወቅ እንችላለን ማለት ነው። አምስተኛው ነገር ስኖፒንግ ባይ ኦፕን ዋይፋይ ኔትወርክ ነው። ይህ ፓብሊክ ዋይፋይ ማለት እንችላለን ወይም ከፓስወርድ ነፃ የሆነ ዋይፋይ ማለት እንችላለን። ሃከሮች ይህን አጋጣሚ ተጠቅመው ኢሜል ሳይቶችን ዲዛይን በማድረግ ስልካችን ወይም ዩዘር ኔማችን እና ፓስወርዳችን ዲዛይን በማድረግ ኢሜላችን ሃክ ማድረግ ይችላሉ ማለት ነው። ስለዚህ ስልካችን በዚህ አጋጣሚ ሃክ ሊደረግ ይችላል። ስድስተኛውና መጨረሻው አፕ ስዊዝ ዊክ ኢንክሪፕሽን ነው። ኢምፖሴክ ኢንስቲትዩሽን መረጃ እንደሚያሳየው ከሆነ አፖች ዊክ ኢንክሪፕሽን አልጎሪዝም የሚጠቀሙ ከሆነ ዳታ ሃከሮች ቀጥታ ወደ ዳታ መግባት እንደሚችሉ ማለትም ወደ ስልካችን መግባት እንደሚችሉ ነው። ስለዚህ ስትሮንግ ኢንክሪፕሽን አልጎሪዝም ማንጠቀም ከሆነ ሌላም በተጨማሪ ለሃከሮች ሌላ በርም ከፍተናል እንደማለት ነው። ስለዚህ በዚህን ጊዜ ቀጥታ ስልካችን አክሰስ ማድረግ ይችላሉ ማለት ነው። ውድ ቤተሰቦቼ ይህን አክስ ወይ ሃክ ማድረግ የምንችልበት መንገድ ነግረሃል። ነገር ግን እኛ እንዴት ከዚህ
ራሳችን መጠበቅ እንችላለን ምትሉት ካላችሁ በቀጣይ ቪዲዮ ያን እናያለን ማለት ነው። ይሄ ቪዲዮ ከተመቻችሁ ኮሜንት ላይክ ሰብስክራይብ ሼር ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ።